ተማሪዎች ዛሬም ባስተማሪ ቪዲዮ ተመልሰን መጥተናል። ዛሬ ደግሞ የምናየው ስለ ሂግሞኒ ኦፍ ክርስቲያን ኪንግደም ኢን ዘ ኢትዮጵያ ኤንድ ዘ ሆርን ኦፍ አፍሪካ አፕ ቱ 1529 የሚሆን ይሆናል ማለት ነው። በዛኛው ፓርታችን ለማሳየት እንደሞከረው ስለ ኦሞቲክ ስቴት ዊዝ ማትሪክ ኩዌሽኖች ጋር ለመስራት ሞክረናል። ዛሬ ደግሞ ይሄን እናያለን። ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን እንዳትረሱ። ፍሮም 1270 አፕ ቱ 1529 ዘ ክርስቲያን ኪንግደም ዋዝ ኮንስታንት ዋር ዊዝ ሙስሊም ሱልታኔት ይለናል። እንግዲህ ክርስቲያን ሃይላንድ ኪንግደም ከ1270 ይኩኖ አምላክ አዘ ሪስቶሬሽን ኦፍ ሰለሞኒክ ዳይናስቲ ብሎ ከመጣበት ፔሪየድ ጀምሮ ሜዲቫል ሂስቶሪ ኦፍ ኢትዮጵያ ማለት ነው። ከ1270 እስከ 1529 አህመድ ግራኝ ራይዝ እስከሚያደርግበት ፔሪየድ ድረስ ክርስቲያን ሃይላንድ ኪንግደም ኤንድ ሙስሊም ሱልጣኖች ምንድነው ኮንስታንት የሆነ ዋር ውስጥ ገብተዋል። ያን ዋር ምን ይመስላል፣ ምን አይነት ፊውቸሮች አሉት የሚለውን እናያለን በዛሬው ቪዲዮአችን ማለት ነው። the cause of the conflict was over the control of the trade routes which was monopolized by Muslim sultanate። እንግዲህ ዋናው cause of the conflict or root cause ምንድነው? control the ትሬድ ሩቶችን ኮንትሮል ለማድረግ ነው። አዘ ትሬድ ሩት ኦፍ ዘይላን ኮንትሮል ለማድረግ ነው። በማን ሞኖፖላይዝ ሆናለች? በሙስሊም ሱልጣኔት ሞኖፖላይዝ የሆነችውን ኮንትሮል ለማድረግ ነው። it is a basic cause not religious cause not other causes it is cause a commercial trade cause። በቃ ትሬድ ነው ኮዛቸው ይህ ነው ማለት ነው። war expansion the war of expansion of Christian kingdom were initiated by አምደ ጽዮን። እንግዲህ ዋር ኤክስፓንሽኑ የተጀመረው በማን ነው ተማሪዎች? በአምደ ጽዮን በተባለው ኪንግ ይሆናል ማለት ነው። he was the most expansion king of the Christian highland kingdom። እንግዲህ ይሄ በጣም ተስፋፊ የሆነ የሚታወቅ በጣም ሞር በጣም ቴሪቶሪዎችን የያዘ ኪንግደም ነው። እንግዲህ በሜዲቫል ፔሪድ ኤክስፓንሽኒዮስ ኪንግ ሞር ኖን የሚሆነው አምደ ጽዮን ነው ማለት ነው። the first military campaign አምደ ጽዮን was against ዳሞት ፈላሻ ጎጃም። ከነዚህ he annexed this territory where from 1360 up to 1370 እንግዲህ ከ1316 እስከ 17 ድረስ ዳሞት ፈላሻ ኤንድ ጎጃም ምንድነው አኔክስድ ተደርገዋል ነበር ማለት ነው። ዘን አኔክስ ተደርገዋል ማለት ነው እነዚህ ቦታዎች። ታርጌት አምደ ጽዮን was the sultanate of ኢፋት ነበር ታርጌቱ። ዛት ትሪትንድ ዘ ኢኮኖሚ ኢንተረስት ኦፍ ዘ ክርስቲያን ኪንግደም። እንግዲህ ኢፋት በጣም ሞር ትሪት ያደረገው የክርስቲያን ሃይላንድ ኪንግደምን ኢፋት የተባለ ሱልጣኔት ነበረ ማለት ነው። it is a powerful and worst enemy of ሸዋን ሱልጣኔት ብለነ በዛኛው ፓርታችን አይተነዋል ማለት ነው። ኢፋት ነው እንግዲህ ሞር ትሪት ያደረገው። ዛን towards the end of the 1325 አምደ ጽዮን attacked ኢፋት when ሱልጣን ሀቃዲን protected by arresting a commercial agent of አምደ ጽዮን። እንግዲህ ሀቃዲን በውሸት መረጃ የአምደ ጽዮን ኮሜርሻል ኤጀንቶችን አሬስት በማድረጉ አምደ ጽዮን በማሰሩ ማለት ነው። ሀቃዲን የተባለ ሰውዬ የአምደ ጽዮን ኮሜርሻል ኤጀንቶች አሬስት በማሰሩ ምክንያት አምደ ጽዮን ምንድነው አታክ አድርጓል ኢፋትን ማለት ነው። to avoid the danger they railed around ሀቃዲንስ successor called ደራድር የተባለም እንግዲህ የሀቃዲን ታታኪ ነበር ማለት ነው። he opened a massive offensive on the territory of the Christian kingdom። እንግዲህ ደራድር የሚባለው ሰውዬ ደግሞ በክርስቲያን ሃይላንድ ኪንግደም ላይ ኤንድ በክርስቲያን ቴሪቶሪ ላይ ምንድነው አታክ ማድረግ ጀምሮ ነበር ማለት ነው። and one of the battle that followed ደራድር defeated the Christian army። በአንድ ጦርነት እንግዲህ ደራድር ክርስቲያን አርሚዎችን ምንድነው ዲፊት አሸንፎ ነበር ማለት ነው። but the Christian army soon recovered from its defeated and even reversed the situation by scoring a major victory። እንግዲህ ምንም ሳይቆይ ክርስቲያን ሃይላንድ ኪንግደሞች ዳግም አታክ አድርገው ምንድነው አሸንፈዋል ማለት ነው። in the battle ደራድር himself was captured and killed። ራሱ እንግዲህ ንጉሱ መሪው ማለት ነው የኢፋት captured and killed እንደተገደለ በዛ ጦርነት ይነግረናል ማለት ነው። around 1370 አምደ ጽዮን conquered ሀዲያ። በ1317 ደግሞ ሀዲያን ምንድነው ኮንኬርድ ለማድረግ አስችሎታል ማለት ነው አምደ ጽዮን። that livelihood the Muslim merchant in ሀዲያ totally depend on
ስሌቭ ትሬድ። እንግዲህ ሀዲያ ቶታሊ ምንድነው በዲፔንድ ስሌቭ ትሬድ ላይ ዲፔንድ የሆነች ናት ማለት ነው። ሀዲያ ቢጋን ቱ ፓይ ትሪቢዩት ቱ ዘ ክርስቲያን ኪንግደም በት ኢፌክቲቭ ክርስቲያን ሩል ዋዝ ኖት ኤስታብሊሽድ። እንግዲህ ሀዲያ ትሪቢዩት ታደርጋለች ለክርስቲያን ሃይላንድ ኪንግደም ግብር ትገብራለች በት ጠንካራ የሆነ የክርስቲያን አደረጃጀት አልተቀመጠባትም ማለት ነው። ላተር ዘ ጋራድ ኦፍ አማኖ የሚባለው ኦፍ ሀዲያ ወዝ ሪቤሊን በት ሂ ወዝ ዲፊትድ ባይ አምደ ጽዮን። እንግዲህ ጋራድ ኦፍ አማኖ የተባለው ሰውዬ በምን በክርስቲያን ሃይላንድ ኪንግደም ላይ አመጽ አስነሳ በት በአምደ ጽዮን ምንድነው ዲፊትድ ሆኗል ተሸንፏል ማለት ነው። ሀዲያ ወዝ ራዴስድ ቱ ኤ ትሪቢተሪ ስታቱስ ኤንድ ቢካም ዘ ሜን ሶርስ ኦፍ ማን ፓወር ፎር ዘ ክርስቲያን አርሚ አሲዩም። ሀዲያ እንግዲህ ምንድነው ትሪቢተሪ ዘ ቢካም ዘ ሶርስ ኦፍ ትሪቢተሪ መሆኗ ተትቶ ግብር መክፈሏ ተትቶ ሶርስ ኦፍ ማን ፓወር ነው የሆነችው። የሰዎች መገኛ ለሰዎች ለባርነት የሚሆን ለጦርነት የሚሆን ለክርስቲያን ሃይላንድ ኪንግደም ሶርስ ኦፍ ማን ፓወር ነው የሆነችው ማለት ነው። ኢን 1332 ዩናይትድ ሙስሊም ፍሮንት አገንስት አምደ ጽዮን ኦርጋናይዝ ባይ ሱልጣን ኦፍ ኢፋት ዘ ሰብረድን በተባለ ሰውዬ እንግዲህ ኦርጋናይዝ ሆኗል ማለት ነው ሙስሊሞች። ዘን ኢን ዘ ባትል ዘ ሙስሊም ፍሮንት ዋዝ ኮምፕሊትሊ ዲፊትድ ኤንድ ሰብረድን ኤስኬፕድ ቱ ዘ ናይምቦሪንግ ሱልጣኔት ኦፍ ዘ ዳዋሮ። እንግዲህ እነዚህ ምንድነው ዩናይትድ አድርጎ ለክርስቲያን ሃይላንድ ኪንግደም የመራቸው ሰውዬ ሰብረድን የተባለው ሰውዬ ማለት ነው። መሪያቸው ዲፊትድ በመሆን በክርስቲያን ሃይላንድ ኪንግደም ራሱ ሰብረድን ምንድነው ሲያመልጥ በናይምቦሪንግ ሱልጣኔት ኦፍ ዳዋሮ አመልጧል ማለት ነው። ዘን አምደ ጽዮን ኮንቲኒው ሂዝ ካምፔን ኢን ዘ ዳዋሮ ዌር ሂ ሰክሰስ ኢን ካፕቸሪንግ ሰብረድን። እዚህ ላይ ምንድነው ሰብረድን ወደ ዳዋሮ አመልጧል ማለት ነው በዛ ሰዓት ሲሸነፉ በጦርነቱ። ዛን አምደ ጽዮን ኮንቲኒው በማድረግ ያንን ኮንኬሩን ዳዋሮን ኮንኬር በማድረግ ሰብረድንን ካፕቹርድ ለመያዝ በቅቷል ማለት ነው። ዛን he was imprisoned እስረኛ ነው ያደረገው። after the 1332 defeated Ifat was no longer the leading Muslim state in the region and he was reduced to tributary status። እንግዲህ ትሪቢዩታሪ ስታቲውን እናስወግዳል አንከፍልም ብለዋል። This was followed by successive Christian appointments over Ifat. A large Christian garrison was stationed in Ifat። እንግዲህ ትልቁ የክርስቲያን ጋሪሶን ማለት ነው የጦር መቀመጫ ማለት ላይ ነበረ ኢፋት ላይ ነበር ማለት ነው። After his victory አምደ ጽዮን continued his campaign against the other Muslim sultanate along Zela trade route and raised them to tributary status። እና እስከ ዜላ ትሬድ ሩት ድረስ አምደ ጽዮን ምንድነው ኮንቲኒው አድርጓል ካምፔጅን ማድረጉን መያዙን አኔክስ ማድረጉን ቀጥሎበታል ማለት ነው አምደ ጽዮን። ዘን አምደ ጽዮን ዴድ ኢን 1344 እንግዲህ አምደ ጽዮን በ1344 ሞቷል ማለት ነው። ኤክስቴንዲንግ ክርስቲያን ኮንትሮል ኦቨር ኤ ላርጀር ኢንክሉዲንግ ሙስሊም ሱልጣኔት ኦፍ ዘ ሳውዝ ኢስት እስከ ሳውዝ ኢስት ሙስሊም ሱልጣኔቶችን እንግዲህ ኮንትሮል አድርጎ ዘ ሞስት ኤክስፓንሽን ኪንግ ዘ ሜዲቫል ሂስቶሪ ኦፍ ኢትዮጵያ ናውን አስ አምደ ጽዮን። እንግዲህ በጣም አስፋፊ ኪንግ ከሚባሉት ንጉሶች ማን ነው? አምደ ጽዮን ዋነኛው እንደነበረ ግን በ1344 ሞቷል ማለት ነው ተማሪዎች። ዘን አፍተር ዘ ዴዝ ኦፍ አምደ ጽዮን ዘ ሱልጣኔት ኦፍ ኢፋት ኮንቲኒው ቱ ቻሌንጅ ዘን አምደ ጽዮን እንግዲህ ኢፋቶች ምንድነው አምደ ጽዮን ከሞተ በኋላ ለራሱ ክርስቲያን ሃይላንድ ኪንግደምን ቻሌንጅ ማድረጋቸውን አላቆሙበት። ሩለር ዲቫይድድ ኢንቱ ቱ ግሩፕ ለሁለት ተከፍለዋል። ሳም ብራንች ኦፍ ወላስማ ፋሚሊ ዲተርማይንድ ቱ ሪጌን ዘ ሎስት ኢንዲፔንደንስ ኦፍ ኢፋት ሙቭድ ፈርዘር ኢስት ቱ ዘ ሎውላንድ ኤንድ ስታብሊሽድ ኒው ሱልጣኔት ኮልድ ዘ አዳል አራውንድ 1380 ይለናል። እንግዲህ በ1380 እንግዲህ ኢፋቶች በ1332 ከተሸነፉ በኋላ ማለት ነው ተማሪዎች ለሁለት ግሩፕ ተከፍለዋል። አንደኛው ወላስማ ግሩፕ የሚባለው ምንድነው he wanted to regain the lost independence ያጡትን ነፃነት ማስመለስ ይፈልጋሉ። እነዚህ ወላስማ ግሩፕ ይባላሉ። and the other group is the merchant group የሚባለው እነዛ ደግሞ ምንድነው የሚፈልጉት it is approved the
አውቶሪቲ ኦፍ ክርስቲያን ኪንግደም እነዛ ደግሞ የክርስቲያን ኪንግደምን የበላይነት ያመኑ ናቸው። በቃ እነዚህ ደግሞ ወላስማ ፋሚሊ የሚባሉት ነፃነታቸውን ለማስመሰለስ የሚጥሩት ማለት ነው። ወደ ኢስት ሙቭ በማድረግ ማንን አዳል የተባለውን ሱልጣኔት በ1380 ኤስታብሊሽ አድርጓል ማለት ነው። ተማሪዎች ምንም እንዳይወዛገባችሁ እዚህ ጋር ኤንድ ዘ ስትረግል አገይንስት ዘ ክርስቲያን ሩለር ስታርትድ ዱሪንግ ዘ ሪጅን ኦፍ ሱልጣን ሀቃዲን ዘ ሰከንድ and who extend his power over many of the sultanate from the new center of adal in harar ይለናል። እንግዲህ ሀቃዲን ዘ ሰከንድ የተባለው ሰውዬ ይሄም ካምፔጅን ሊያደርግ ነው ወደ ክርስቲያን ሃይላንድ ኪንግደም አታክ ሊያደርግ ነው ማለት ነው። then during the first year of the region of king ዳዊት ሀቃዲን ኦፕንድ ኤ ማሲቭ ኦፌንሲቭ አጌንስት ዘ ክርስቲያን ኪንግደም። እንግዲህ በዳዊት ኪንግ ዳዊት በዛ ሰዓት ምንድነው ይሄ ሀቃዲን የተባለው ሰውዬ ማለት ነው አታክ ማድረግ ጀመረ ማለት ነው። ዘ ፈርስት ኢንጌጅመንት ሀቃዲን ስኮርድ ኤ ሲሪየስ ኦፍ ቪክተሪስ ኦቨር ዘ ክርስቲያን አርሚ። ሀቃዲን እንግዲህ ሲሪየስ የሆነ የበላይነትን ማሸነፍን ተጎናጽፎ ነበር ማለት ነው። በት ፋይናሊ ኢን ዘ 1385 ዘ ክርስቲያን ስቴትስ ዲፊትድ ዘን ሀቃዲን እንግዲህ ስኮርድ አድርጎ ነበረ። በት በ1387 ዘ ክርስቲያን ስቴት ዲፊት ዘ ሙስሊም ፎርስ። እንግዲህ ሙስሊሞችን እንደገና ደግሞ ክርስቲያን ሃይላንድ ኪንግደም ዲፊት አሸንፈዋቸዋል ማለት ነው። ሀቃዲን ዋዝ ኪልድ። እንግዲህ ይሄ ሰውዬ ምንድነው እንደተገደለ ይነግረናል ማለት ነው ተማሪዎች። ኤንድ ዘ አዘር ሰክሰሰር ሰአዳድን የተባለው ሰውዬ ደግሞ መጥቷል። ሰአዳድን አናዘር ሱልጣን ኦፍ አዳል ቢጋን ቱ ኤ ጎሪላ type resistance but he was not successful in his resistance. He was killed ዜላ in 1403 ይለናል። እንግዲህ 1403 ላይ በ1403 ተገድሏል ማለት ነው። ሰአዳድን የተባለው ጎሪላ ታይፕ ኦፍ ሬዚስታንስ ያካሄደ አገንስት ዘ ክርስቲያን ሃይላንድ ኪንግደሞች ጋር ጎሪላ ታይፕ ኦፍ ሬዚስታንስ አካሂዶ ነበር። but it is not successful defeated by christian highland kingdom and killed at the ዜላ 1403 ላይ ተገድሏል ማለት ነው ተማሪዎች። then for the next 30 years the christian kingdom did not face any challenge from adal። እንግዲህ the power of adal was weakened and the sultanate was exiled to arabia። እንግዲህ ለሚቀጥሉ 30 አመቶች ማለት ነው ክርስቲያን ሃይላንድ ኪንግደም ምንም አይነት የሆነ ጦርነት አላጋጠመው፣ ምንም አይነት የሆነ ቻሌንጅ ትሪት አላጋጠመው። ፍሮም አዳል ከአዳል ያጋጠመው ነገር የለም ማለት ነው። ምክንያቱም ዘ ፓወር ኦፍ አዳል ዊክንድ ሆኗል። እንግዲህ ብዙ ጊዜ በተደጋጋሚ ተሸንፏል ማለት ነው። ኤንድ ዘ ሊደር ኤግዛይል ቱ ሳውዲ አረቢያ ወደ አረቢክ ላይክ ወደ አረቢያ ነው እንግዲህ ኤግዛይል ያደረጉት ሙቭ ያደረጉት ማለት ነው። ወደ አረቢያ ሄደዋል ማለት ነው መሪዎቹ። ዛን ዘይ ሪተርንድ ፍሮም ኤግዛይል እንግዲህ ከሄዱበት ወደ ሳውዲ አረቢያ ሙቭ ካረጉበት ተመልሶ ማለት ነው። ዘ ሱልጣኔት አጌን ሪቫይቭድ አንደር አህመድ ባድሊ በተባለ ሰውዬ እንግዲህ ምንድን ዩናይትድ ሆኗል ማለት ነው። ዋን ኦፍ ዘ ሞስት ፓወርፉል ሱልጣን ኦፍ አዳል እንግዲህ በጣም ጀግና የሆነ ሰውዬ ሱልጣኔት ኦፍ ሊደር ኦፍ አዳል ናውናስ አህመድ ባድሊ በመባል ይታወቃል ማለት ነው። ሂ ሪሱምድ ኤ ጎሪላ ዋርፋር አጌንስት ዘ ክርስቲያን ኪንግደም። ይሄም እንግዲህ ጎሪላ ዋርፋር ያካሄድ ነበር ማለት ነው። ዛን አህመድ ባድሊ እንግዲህ ጎሪላ ዋርፋር ያካሄደ ሰውዬ ነው። ሽምቅ ውጊያ ማለት ነው። አጌንስት ክርስቲያን ሃይላንድ ኪንግደሞች ጋር አካሂዷል ማለት ነው። ዛን ኪንግ ሻቅ marched to Adal to finish off the Muslim resistance but he lost his life in 1430 በ1430 እንግዲህ ህይወቱን ያጣው ንጉስ ማን ነው? የሻቅ ህይወቱን አጥቷል ማለት ነው በዚሁ ጦርነት። the resistance of the Adal Sultanate after 30 years by Ahmed Badli who organized a united Muslim front against ዘራ ያዕቆብ። ዛን ከ1434 እስከ 48 ኢትዮጵያን እንግዲህ የገዛ ማን ነው? ዘራ ያዕቆብ የተባለ ንጉስ ነው ማለት ነው። አህመድ ባድሊ እንግዲህ ከ30 አመት በኋላ ሙስሊሞችን ዩናይትድ በማድረግ ምንድነው ዋር አጌንስት ዘ ክርስቲያን ሃይላንድ ኪንግደም አውጇል ማለት ነው። ዛን የሻቅ ምንድነው ሎስት ሂዝ ላይፍ በ1430 የሻቅ ህይወቱን እንዳጣ አይተናል ማለት ነው።
and he also supported by the Garad Mahigo of Hadija እንግዲህ በጋራድ ኦፍ ማሂጎ ኦፍ ሀዲያ በተባለው ታግዟል ማለት ነው። በ1445 the United Muslim Front was defeated by ዘረ ያዕቆብ አህመድ ባድሌ and ሚሂንጆ were killed እንግዲህ በ1445 ማለት ነው ዩናይትድ ሙስሊም ፍሮንት was defeated by ዘረ ያዕቆብ በዘረ ያዕቆብ ምንድነው ተሸንፈዋል ማለት ነው። ተማሪዎች ዘረ ያዕቆብ የበላይነትን ይዟል። አህመድ ባድሌ and the ጋራድ ማሂንጎ ምንድነው ተገለዋል ማለት ነው። ማሂንጆ and ዘረ ያዕቆብ suppressed internal revolt and replaced the growing military offensive from adal and ሀዲያ እነዚህ እንግዲህ ዘረ ያዕቆብ ሰፕረስ አድርጓል ኢንተርናል ውስጣዊ አመጾችን ለመቆጣጠር ችሏል ማለት ነው። ዘረ ያዕቆብ ዛን the region of ዘረ ያዕቆብ marked the peak of the power of the Christian kingdom in Ethiopian region and the Horn of Africa አስቡ ምንድነው ፒክ ደረጃ የደረሰው በማን ፔሪየድ ነው ብትባሉ በማን ነው በዘረ ያዕቆብ ፔሪየድ ጊዜ the Christian highland kingdom ማርክድ ዘ ፒክ ኦፍ ኢትስ ፓወር በጣም ከፍተኛ ደረጃ የደረሰው በማን ደረጃ ነበረ በዘረ ያዕቆብ ፔሪየድ ነበረ ማለት ነው። ተማሪዎች ሃይስት ደረጃ የደረሰው በዚህ ሰዓት ነበረ። The Christian kingdom began to decline during the last quarter of the 15th century እንግዲህ በ15ኛው ሴንቸሪ ክርስቲያን ኪንግደም ዲክላይን እየሆነ መጥቷል። why because ስንል because ዘረ ያዕቆብ's successor were not powerful enough to check the challenge from the Muslim sultanate እንግዲህ ከሙስሊም ሱልጣኔት የሚመጣባቸውን ትሪት ኦር ቻሌንጅ ቸክ አላረጉም። የዘረ ያዕቆብ ሰክሰሰሮች በዘረ ያዕቆብ የተተኩት ሰዎች ማለት ነው ቼክ ማድረግ አልቻሉም ማለት ነው። because of this the Christian highland kingdom began to decline during the successor of ዘረ ያዕቆብ በዘረ ያዕቆብ ሰክሰሰሮች ምንድነው ዲክላይን እየሆነ መጥቷል ማለት ነው። his successor በእደ ማርያም was not powerful enough to push back the mountain pressure እንግዲህ በእደ ማርያም የተባለው ሰክሰሰር ሙስሊም ሱልጣኔቶችን ቼክ ማድረግ አልቻለም ማለት ነው። during the region of በእደ ማርያም the Christian army faced the first defeat serious defeat እንግዲህ ለመጀመሪያ ጊዜ በአት ዘ ታይም ኦፍ በእደ ማርያም ፔሪየድ ማለት ነው ክርስቲያን ሃይላንድ ኪንግደም ዲፊትድ የሆነ ሲሪየስ የሆነ ዲፊትድ አጋጥሞታል። ለመጀመሪያ ጊዜ በሙስሊሞች ጠንካራ የሆነ ሽንፈትን ገጥሞታል ማለት ነው። this marked the end of dominance of Christian kingdom the Ethiopian region and the Horn of Africa እንግዲህ ይሄ ምንድነው it marked the end of the dominance of Christian kingdom in Ethiopian region and the Horn of Africa በኢትዮጵያን ሪጅን እና በሆርን ኦፍ አፍሪካ የክርስቲያን ሃይላንድ ኪንግደም ዶሚናንስ የበላይነት ኢንድ ነው ያለቀው ኢንድ አድርጓል ማለት ነው። ዲክላይን ሆኗል ማለት ነው። ዘን it is led to the establishment of Muslim hegemony in Ethiopia and the Horn of Africa እንግዲህ ይሄ የመራቸው እንግዲህ ምንድነው ሊድ ያደረገው ሙስሊም ሱልጣኔቶችን እስከ 1529 ምንድነው ሙስሊም ሂግሞኒ የሙስሊም ዶሚናንስ አዳል ዶሚናንስ እንዲሆን አድርጎታል ማለት ነው። ዘን in the 1529 when Ahmed ibn Ibrahim al-Ghazi or in the tradition of Ethiopia Ahmed Gragn defeated the Christian army at the battle of ሽምብራ ቆሬ እንግዲህ በዚህ ጦርነት አህመድ ኢብን ኢብራሂም አልጋዚ የተባለው ሰውዬ ሙስሊሞችን ዩናይትድ አገንስት ዘ ክርስቲያን ሃይላንድ ኪንግደም በማድረግ it is a victorious defeated አድርጓቸዋል ክርስቲያን ሃይላንድ ኪንግደምን ማለት ነው። ተማሪዎች እንግዲህ ዋር ኦፍ ኤክስፓንሽን ቀጥሎ እንግዲህ አይተናል ማለት ነው። the main cause of the conflict to control the trade ሩቶችን ለመያዝ እንደሆነ አይተናል። ኖት ሪሊጂየስ ፋክተር እንዳልሆነም አይተናል ማለት ነው። እንግዲህ ኪንጎችንም አይተናል የራሳቸው ፊቸሮች እንዳላቸው and the Christian highland kingdom decline as the successor of ዘረ ያዕቆብ ከዘረ ያዕቆብ ሰክሰሰር ቀጥሎ ምንድነው ክርስቲያን ሃይላንድ ኪንግደም እየደከመ እንደመጣ አይተናል ማለት ነው። ዛን አዳሎች አሁን እንግዲህ የሚነሱበት ዶሚናንስ የሚሆኑበት ፔሪየድ ነው። ኢትዮጵያ ኤንድ ዘ ሆርን ኦፍ አፍሪካ አዳል ዶሚናንስ 1529 up to
1543 እስከ 1543 ድረስ ዶሚናንስ የሚሆኑበት ፔሪድ ነው ማለት ነው። ኢትስ ፔሪድ ዋር ቢትዊን ክርስቲያን ሃይላንድ ኪንግደም ኤንድ ዘ ሱልጣኔት ኦፍ አዳል በአዳልና በክርስቲያን ሃይላንድ ኪንግደም ጦርነት ነው ማለት ነው የሚሆነው። ዛን በዚህ ቪዲዮአችን እንግዲህ የማትሪክ ጥያቄዎችን አናይም። ጀነራላይዝ አድርገን አሁን ሁለት ፓርቶችን እንጨርሳቸውና ስለ ክርስቲያን ሃይላንድ ኪንግደም ኤንድ ሙስሊም ሱልጣኔቶች ዋር ማለት ነው በአዳልና በክርስቲያን ሃይላንድ ኪንግደም ያለውን ጦርነት ካየን በኋላ በአንድ ላይ እንግዲህ ሜዲቫል ኢትዮጵያን ሂስቶሪ ላይ የወጡ ማትሪክ ኩዌሽኖችን እናያለን ማለት ነው። ተማሪዎች ለዛሬ ያዝናቸው ቪዲዮዎች እነዚህን ይመስላሉ። በሌላኛው ፓርታችን እስከምንገናኝ ሰላማችሁ ይብዛ።